እንዴት ነው ይበላል? አዎ አንተ ቶሎ ግን ይበላል። እሱ ነገር ነው የሚመቸኝ። አዎ ለምን ዝም ብሎ መብላት ብቻውን? አዎ ለምን ዝም ብለሽ ከበላሽ ክፍያል። ولكن هناك اشياء اخرى እንኳን ደህና መጣችሁ። ሰላም ታደስ። ሰብሪ መስከረም አለን ተናነ መስከረም ቤቱ ሲያዩት ራሱ ፍክት ያለ ነው ያለ ነው። እናመሰግናለን በጣም እናመሰግናለን። ማን እንደባለ እስኪ እንታወቀሽ። ህይወት ገብረስላሴ ይባላል። ቤታችን አዶ ኪችን ይባላል። የተለያዩ የኢትዮጵያን ባህላዊ ምግቦች የጾምና የፍስክ እናቀርባለን። ያው ሰርታችሁ እንደምትበሉ አቃለሁ። ስለዚህ ወደ ሼፉ ልሰዳችሁ። በጣም ጥሩ በተለይ ሩክታይት አደገኛ ሼፍ አደገኛ ሼፍ ሆናለች። አደገኛ ሼፍ አረ በለው ያምራል በጣም። ሰላም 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 እንኳን ደህና ቆይሽ። ሼፍ መሲ ትባላለች። ያለውን ምግብ አብራችሁ ስሩ፣ ከዛ በኋላ አብረን እንቀምሳለን። መልካም ቆይታ። እሺ እናመሰግናለን። መሲ ደግሞ ባለውን ዲምፕል ነሽ። አንዳንድ ሰጭናለች በይ። አዎ ታካፊናለች። ሁሉ ነገር አዘጋጅታ የጠበቀችን ሚዛን ፕላስ ሬዲ ነው። ተዘጋጅቷል። የሚከተፍ ነገር ምናምን ራሱ የለም። ምንም አልቆለጠም። ሁሉም ነገር ተዘጋጅቷል። ምንድን ነው የምንሰራው? መጀመሪያ ዛሬ መጀመሪያ የምንሰራው ቅንጨ በስጋ ነው። ቅንጨ በስጋ? ቅንጨ በስጋ። ቅንጨ በቅቤ ነበር የምናውቀው፣ አሁን ደግሞ በስጋ። ቅንጨ በስጋ። እሺ እሺ። ምን ምንድን ነው የሚያስፈልገን? ይሄ ወረዲ ተለቅሞ የተለቀመ ነው፣ ታጠበ ነው። ሽንኩርት እዚህ ጋር ዘይት አለ። ስጋችን እችል ነጭ ሽንኩርት፣ እች ደግሞ ኮረሪማ ነች። ጥብስ ቅጠል፣ ቅቤ፣ የችኛ ጫው ነች። የምን ስጋ ነው የምንጠቀመው? የበሬ። የበሬ። አሁን ውሃ ፈልታልናለች፣ ቅንጫዋ እናረጋታለን። አርጋለች ለሌላ መጥበሻ። መጥበሻችን ጊዜ እንጥዳለን። ትንሽ ይዘት ታድግበት ችችን ቲማቲም አይገባም። ስጋ ስጋ ነው ፖርሽን። ቁርስ ሰዓት ላይ አንዳንድ ሰው ዝም ብሎ ኖርማል የሚመቸው ሰው የሚያዝ ሰው አለ፣ ግን አብዛኛው ቁርስ ሰዓት ነው የሚበላው። ትንሽ የነጭ ሽንኩርት አንድ ማንኪያ። ነጭ ሽንኩርት ነው እንደሱ? ነጭ ሽንኩርት ቅመሞች ላይ ሳይበዛ። ኮረሪማ ከዛ ቅንጫችን እንጨምራለን ማለት ነው። ስለዚህ ቅንጫችን የደረሰ ነው። ውበቱን ስጭው እስኪ። ይህን ከበላ ግን እስከ በቃ ቀኑ ሙሉ የሚሆነው ትንሽ ሳይበዛ በጣም ትንሽ ስለጨመርን ስለዚህ በስንት ደቂቃ ይወጣል ማለት ነው? ይሄ አማካይ ከአምስት እስከ አስር ደቂቃ። ይኸው እንሆ ቅንጨ በስጋ ደርሷል። በኋላ ቀምሰን እንነግራቸዋለን። እስከዛ ወደ ጎን አይደለ? ወደ ሁለተኛ ምግባችን። ሁለተኛ ምግባችን ቆጮ በጎመን። ቆጮ በጎመን ከዛ ጋር
አሁን ቆጮአችንን ለማጋገር ሚዛን ፕላሳችንን እዚህ ጋር አዘጋጅቻለሁ። መጀመሪያ ቆጮን ጋግራለን። አዎ ኮራሪማ፣ ጨው፣ ትንሽ ዘይት፣ ውሃ እና ቆጮ ምላክስ ውሃ? አይ ዘይትና ኮራሪማ መጀመሪያ ኮራሪማ ለስን ደቂቃ ይፈጆ? 10 ደቂቃ? 10 ደቂቃ? አዎ 10 ደቂቃ። እሺ ከዲ ያለን እና ያወጣል። እየበሰለ ነው። እየበሰለ ደርሷል። ቼክ ላርጎና ላጣ። አንዴ ምን ታይዞ በቃ መጣ መጣ። ቆጮአችን ደርሷል። ቆጮ በትኩሱ ይላል። አ? ቆጮ በትኩሱ። እነዚህ ሚዛን ፕላሶች አሉ ማለት ነው። ምን ምንድናቸው አሁን የሚያስፈልጉን ማለት ነው? ኮራሪማ፣ እሺ፣ ነጭ ሽንኩርት፣ ጨው፣ ሽሪ መሪ የተከተፈ ሽንኩርት፣ ጎመን። ጎመኑ የተጠበሰ ነው? አዎ፣ በዘይት የተዘጋጀ ነው። በዘይት? አዎ፣ ተዘጋጀ። ጀመረ። ትንሽ ይቀር አይደል? አዎ። የተጠበሰ ጎመን ነው። ምን አይነት ጎመን ነው የምትጠቀመው? ሲማሮ። ሲማሮ? አዎ። ሲማሮ የሚባል ጎመን አለ? አዎ፣ የውራጌ ጎመን ሲማሮ። ትንንሹ ማለት ነው። አዎ። ገልበት። ሼፍ ዮናስ እስቲ ያዝ ይዛለ? አዎ፣ እስቲ ሲጉዳለ። አዎ፣ በጣም ጥሩ እየሄደ ነው። ይተሳሳለ? እኔ በደንብ ነኝ። ያዛቴ ሼፍ መሲ። ከዛ ቆጫችን ታነቅ ነው። ቆጫችን አብሮ እንዲጠበስ አብሮ ነው የሚወስደው። አዎ፣ አብሮ እንዲጠበስ። አዎ፣ እንደዛ ነው እንዴ? አዎ። ይሄው ምሳሌ ይመስለኛል አይደል? አዎ፣ ምሳሌ።
زي زيت تعال ربي زي سي جمر ولا ما تنش تنقد نيك سي كزي بوالا يالو لانش لستش لمن كذا الرمات من يسفلغو نغير قاله اجي سبار عند الله رب طم كونجو ለወዳጆች አዎ እንብላ በጣም ጥሩ በሽታው ራሱ ካውን ብሉኝ ይላል አዎ መርሃባ ሳይከዘከዝ በጣም ነው መሰክራለን መስ በጣም ቆንጆ ነው ግን ምን ቀረ ያለሽ ነገር የለም ቋንጣ ዘጋይታ ዘጋ ቀደም ይታየ ነገር አይደለ አዎ ካይላ ቦታ ላይ የትባለ መልኩ እዚህ ቤት ቋንጣ ወጣል ቋንጣ ወጥ ወጥ ምን ይሰራ ወጥ ብዙ ጊዜ ቋንጣ ፍርፍር አይደል ለፍርፍሩ ሰር ቋንጣ ይጨመራል ብዙ ጊዜ ቋንጣ ወጥ ነበር ምናቀርብ ያን ሰርተሽ ጠብቀናለሽ እኛ ያው ቴብል ላይ እንጠብቅሻለን እሺ መልካም እናመሰግናለን በጣም ነው እናመሰግናለን ሼፍ ስለመጣችሁ ደስ ብሎናል እንኳን እናመሰግናለን እናመሰግናለን መልካም ጁን አሁን ይቀመሳል አንዳንዱ ይበላል አይደል እንዴ መብላትና መቅመስ ይለያያል አይደል እንዴ ለከ ሁሉ ሙሉ ለዝግጁ ነው ይሄን የሰራነው ይሄ የሰራነው ነው ይሄ ደግሞ የቤቱ ቅንጨ በስጋና ያንተ ደግሞ ቆጮ በጎመን ልዩ ነው እዚህ ጋር ደግሞ አይ በለይ ጥብስ ታመጣችልናለ ቋንጣ ወጥ ልክ ዶሮ ነው ይመስለው በጣም እንቆላለም ስላለው አብሮ ከዛ ደግሞ ከአይብ ጋር ነው የሚመጣው ስለዚህ ሁሉ ምን ያስፈልጋል? ቺርስ። ለቀዳሚያችን። ሳ ከዚህ ነው የምንጀምረው። እንዳጎጁ ብዙ እንዳጠግቢ እንዳጎጁ ታዲያስ አቀዝቅዘ ነው የምንጀምረው። ስንጀምር? ዴ ታዲያስ። ሲ? ቆጫው። ቆጫው ሙሉ አለው። ዴ ዋናው ነገር ያ። ሲ? አስተማማኝ ነው ጎመኑ እየተጠበሰ ነው ቅባት አልበዛበትም ቆጮ ደግሞ እኔ በርግጥ ቆጮ ሞደው እየተጠበሰ ቆጮ ለብቻው ወይ ከጥቆ ጋር ወይ ከሌላ ነገር ጋር ተበላ ይሄ ግን ትክክለኛው ነው ለዚህ ከጎመኑ ጋር አብሮ ለስለስ ብሎ ነው ቅንጨ በሰጋችን ደግሞ እንዴት ይሆን እሺ ምን ይላል እንብላ ብላ ስጨም ኩም ምን ይላል እንብላ አላልኩም በይልኝ እንጂ አንቺ እንብላ በትዝብትና ባንክሮ ያየውሽ ነው ታዲያ ምርጥ ክሬቱም ቅንጨን ወይ ለብቻው ወይ በቅቤ ወይ በዘይት አይደለ ለብቻው ነው ቅንጨ አብዛኛው ምን ነው ቆም እኔ ማንቺ ምግሬ መጀመሪያችን ነው ቅንጨ በስጋ ስጋው በቀቀለም ስለሆነ ለመብላት ማስቸግርም ቅቤው በጣም ደስ ይላል ቅቤው በጣም ነው ደስ ለስለስ ያለ ነው አሁን በቀጥታ ወደ ቋንጣ ወጣችን ነው ምን ሄደው መስተንግዶ አረጋግለሻለሁ ምን ዲሻችን ይሄ ሳይድ መስተንግዶ ለቀነሰው በማንኪያ ወይስ በማንኪያ ሻልሻል መስተንግዶ እንዳይበዛብሽ አወሳር ግን ቀለሙ ራሱ ሲያምር በጣም ወይ አወጥ
بمار نو عارله هينيو بمار نو بمار اللي فلقة بمار بسكوار اللي فلقة بسكوار ناقر مالهم عبيت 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 مار مار إلى اللي تبارين أشكارو بيو عليهم صوف بمار هنا سكنجارس غزين نستعلم بولت لا لا غزين نستعلم لذي وده سوي ما مدى غزين سفايا لغزي أسوي لغاية لذي هلا مبلاتي يتجعوطاتو عند برانش
Cheers. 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 Cheers